ሰላም ዛሬ ብዙዎች የሚጠይቁትን ጥያቄ ነው ይዤ መጣሁን እሱ ምንድነው ዩቲዩብ ላይ ትምህርታዊ ቪዲዮዎችን መከታተል ፈልጌ ዩቲዩብ ቪዲዮዎችን ስከፍት ኳሊቲያቸው የወረደ የሆነ እንብያለኝ ሚል ነው እሺ ቻናሎችን ቲች ኮሚሰኛል እስካሁን ሰብስክራይብ ካላደረጉ ሰብስክራይብ በማድረግ የቻናሎችን ቤተሰብ ይሁኑ እንዲሁም አዳዲስ ቪዲዮዎችን ስለቅ የኖቲፊኬሽን ምልክት እንዲደርሶ የደወል ምልክቷን አንዴ ይጫኑ እሺ ከዚህ ፍታውን የሰራነው ቪዲዮ ለምሳሌ ወይን ያዩ ነው እንበልና ቪዲዮዋን እንደምትመለከቱ ኳሊቲው ወረድን ማለት ነው ቀጣ ስንከፍተው ነገር ግን እሱ ለማስተካከል አሁን ሶስት ሰረዟን እዚህ ጋር እነካለን ማለት ነው እሷን አንዴ ከነካን በኋላ ሊስቶች ይመጣሉ ከዚያም ከመጡት ሊስቶች መሃል ኳሊቲ የሚለውን አሁን እንደምታዩት 144p የወረድን ማለት ነው ኳሊቲ የሚለውን ከነካን በኋላ እነዚህ አራት ኦፕሽኖች ይመጣሉ ማለት ነው አውቶ አሁን ያለበት ነው ነገር ግን እኛ የምንመርጠውን አድቫንስ የሚለውን ነው አድቫንስን ከነካን በኋላ የተለያዩ ይህ ቪዲዮ የተሰራበት ቪዲዮ ኳሊቲው ከፍተኛው እስከ ስንት እንደሆነ ያሳያል ዋይፋያችን ጥሩ ከሆነ 1080 የሚለውን ፉል ኤችዲ ማድረግ ካልሆነ ግን 720 በማድረግ ኤችዲን መጠቀም ይቻላል አሁን ፉል ኤችዲ እናደርግና እንመልከት ቪዲዮ ምን እንደምትመለከቱት ከቀደም በኋላ ማለት ነው በደንብ ጥርት ብሎ በሚታይ ሁኔታ አሁን ይታያል ማለት ነው ቪዲዮ በዚህ መልኩ አሁን የተሻለ ጥራት ማየት እንችላለን ኳሊቲውን እና ያሁን ስንመለከተው ነው በደንብ ጥርት ያለ ሁኔታ ይታያል ማለት ነው ጎግል ላይ ከገባን በኋላ ምን ብለን ጽፋለን ክሬት ኒው ጂሜል አካውንት ለሰርች እናደርጋለን ቪዲዮችን ይመስል ነበር ቪዲዮችን ከደደን በዚህ መልኩ ከፍተናል ብዙ ሊስቶች ያመጣል ማድረግ ሆነ እርሱ ዲስክቶፕ ላይ